በአማራና በትግራይ ክልል መካከል የሚነሱ ይገባኛል ጥያቄዎች በሰከነ መንገድ እንዲታዩ እንደሚፈልጉ ጠቅላይ ሚኒስትር አብይ አህመድ ገልጸዋል ጠቅላይ ሚኒስትሩ ዛሬ ከህዝብ እንደራሴዎች ለቀረቡላቸው ጥያቄዎች ምላሽ ሲሰጡ በጋራ ተጠቃሚነት መርህ የህዳሴ ግድብ ሙሌት እስከ መጪው መስከረም ወር ድረስ ስነ ስርዓቱ አይካሄድም ብለዋል ሪፖርተራችን ኤርሚያስ በጋሻው ከዛሬው የምክር ቤት ውሎ በቀዳሚነት ፖለቲካዊ ጉዳዮች ላይ አትኩሮ ተከታዩን ዝርዝር አሰናድቷል ወደዛ እናልፋለን ኢትዮጵያ የ2016 በጀት አመት የፌደራል መንግስት በጀቷን ዛሬ አጽድቃለች። ይህ 801.6 ቢሊዮን ብር ሆኖ የቀረበውና በገንዘብ ሚኒስቴር የተዘጋጀው በጀት ከመጽደቁ አስቀድሞ ላለፈው አንድ ወር በህዝብ እንደራሴዎች ምክር ቤት በፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ በዝርዝር እይታ ላይ ቆይቷል። ቋሚ ኮሚቴው የተለያዩ ያስረጅና የህዝብ ውይይት መድረኮችን አዘጋጅቶ ነበር በጀቱን በዝርዝር ሲመለከተው የቆየው። ምክር ቤቱ ዛሬ ባካሄደው 28 መደበኛ ስብሰባ ላይ ደግሞ ከህዝብ እንደራሴዎች ለቀረቡ የተለያዩ ወቅታዊ ፖለቲካዊ እንዲሁም ምጣኔ ሀብታዊ ጥያቄዎች ጠቅላይ ሚኒስትር አብይ አህመድ ምላሽና ማብራሪያ ሰጥተዋል። በተለይም በዚህ ምላሽና ማብራሪያቸው በ2015 በጀት አመት የፌደራል መንግስት ከፖለቲካ ከኢኮኖሚና ከማህበራዊ ጉዳዮች አንጻር የነበረውን አፈጻጸም የዳሰሰ ምላሽና ማብራሪያ ነበር የሰጡት። ጠቅላይ ሚኒስትር አብይ አህመድ በዛሬው የህዝብ እንደራሴዎች ምክር ቤት ስብሰባ ሰፋ ያለ ጊዜ ወስደው ምጣኔ ሀብታዊ ጉዳዮችን ካብራሩ በኋላ ነበር ወደ ፖለቲካዊ ጉዳዮች የገቡት። ከዚያ አስቀድመው ግን ከቅርብ ጊዜያት ወዲህ እርሳቸው በሚያስገነቧቸው ፕሮጀክቶች የፋይናንስ ምንጭና አጠቃቀም ዙሪያ ለሚነሱ ጥያቄዎች ምላሽ ሰጥተዋል። በዚሁ ምላሻቸውም አንድነት ፓርክን፣ የታችኛውን ቤተ መንግስት ድሳት፣ የጎተራ መንገድ ግንባታን፣ የወዳጅነት አደባባይን፣ እነዚህንና ሌሎችንም ኦዲት ማድረግ የፈለገ አካል ድጋፍ ያደረጉትን የፈረንሳይን፣ የቻይናንና የተባበሩት አረብ ኤምሬቶችን መሪዎች ይጠይቅ በማለት ነበር ምላሽ የሰጡት። ስራው ተሰራ እንጂ ገንዘቡን ካና ስራበት አላለኝ። አሁን የገንዘቡን ኦዲት ማድረግ የሚፈልጉ ሰዎች ሄዳችሁ ሼክ መሐመድን ጠይቁ። ገንዘቡን አይደለም እኔ የወሰድኩት፣ ኮንትራክት አድርገው የሰጡት የመደመር ትውልድ የራሴን ገንዘብ እንኳን ቢሆን ለክልሎች የሰጠሁት እንጂ እኔ ገንዘቡን አምጥታችሁ ላከፋፍል አላልኩም። ሽጠህ ስራበት ነው ያልኩት። ጉዳዩ ገንዘብ አይደለም። ሁለተኛ ታችኛው ፓላስ፣ ታችኛው ፓላስ በጣም ድንቅ ቦታ ነው። በጣም ድንቅ ታሪክ የያዘ ነው። በነገራችን ላይ ብዙ ቦታ አይገኙም ስላሰራንባቸው እንጂ የሚገኙ አይደሉም። የፈረንሳዩ ፕሬዚዳንት መጡ፣ አሳየኋቸው ቆሻሻውንም ታሪኩንም። እባክዎት እኔም ቦታ ብናድሰው አልኳቸው። ጨረታ አውጥተው እኚኛው ለአረብ ኩባንያ ሰጡ፣ እሳቸው ደግሞ ለአውሮፓ ኩባንያ ሰጥተው ስራው የተሰራ ነው። ገንዘብ አልሰጡኝም፣ ስራውን ነው እየሰሩ ያሉት። ያውም ጨረታው አታካች በሆነ መንገድ ማለት ነው። እየተሰረዘ በብዙ ጣጣ የሚሰራ ስራ። ታችኛው ፓላስም የኦዲት ጉዳይ ያለበት ሰው ፈረንሳይ ሄዶ እሳቸውን ማነጋገር ይችላል። የሰላምና ጸጥታ ጉዳይ ለጠቅላይ ሚኒስትሩ ከተነሱላቸው ጉዳዮች መካከል ሌላኛው ነው። በተለይ በሰሜኑ የአገሪቱ ክፍል የዳግም ጦርነት ስጋት የተነሳላቸው ጠቅላይ ሚኒስትር አብይ ጦርነቱ መገምገም አለበት ካሉ በኋላ በአማራና በትግራይ ክልል መካከል ያለው የወሰን ይገባኛል ጥያቄ በሰከነ መንገድ እንዲታይ አሳስበዋል። ይህን በተለይ ታላቁ የአማራ ህዝብ፣ የትግራይ ህዝብ በሰከነ መንገድ እንዲያየው እመክራለሁ። በመሬት ምክንያት መባላት መገዳደል አያስፈልግም። መሬት የጸብ ምንጭ መሆን የለበትም። ህዝቦች ተወያይተው ተመካክረው አንዱ አሸናፊ ለተሸናፊ ሳይሆን በዊን ዊን አፕሮች ጊዜ ወስደው በሰከነ መንገድ የትኛው ክልል መኖር ነው የሚፈልጉ መወሰን ይችላል። የልዩ ኃይልን ጉዳይ በማብራሪያቸው የጠቀሱት ጠቅላይ ሚኒስትር አብይ አሁንም የልዩ ኃይል አባላትን ወደ ሌሎች የጸጥታ መዋቅሮች የማካተቱ ስራ እንደቀጠለ መሆኑን በማንሳት ስሙን ያልጠቀሱት ነገር ግን ልዩ ኃይሉን መሸሸግ የፈለገ አለ ብለዋል። እርሱም ሆነ ሌላ በአገሪቱ ላይ ህገወጥ ባሉት መንገድ የታጠቀ ኃይል በሙሉ ግን በሂደት ትጥቅ የሚፈታበት አካሄድ እንደሚቀጥል ተናግረዋል። በዛሬው ስብሰባ ጠቅላይ ሚኒስትር አብይ ምክር ቤቱን እንዲበትኑ ስልጣናቸውንም እንዲለቁ ተጠይቀው ነበር። ብልጽግና ፓርቲ መራሹ መንግስትም ሆነ ፓርላማው አገራችን ከገባችበት የፖለቲካ ቅርቃር ወይም ፖለቲካል ዴድሎክ ማውጣት ስለማይችሉ ስልጣኑን ለጊዜያዊ ሲቪል አስተዳደር እንዲያስረክቡ፣ የህዝብ ተወካዮች ምክር ቤት አባላትም በኢፌዴሪ ህገ መንግስት አንቀጽ 60 ንዑስ አንቀጽ 1 መሰረት በምክር ቤቱ ፍቃድ ምክር ቤቱን እንዲበትኑና ለአዲስ ምርጫ መንገዱን እንዲጠርጉ መጠየቅ እፈልጋለሁ። አመሰግናለሁ። የዛሬ ሁለት ዓመት የፈረደውን ፍርድ አልተቀበልኩምና አሁን ፓርላማው ፈርሶ ምርጫ ካልተካሄደ አሁንም ፈርሶ ቢካሄድ ነው የሚመረጥ፣ ካልተመረጠ ይቀጥላል ጉዳዩና በየሁለት ዓመቱ ምርጫ ለማካሄድ ትንሽ አቅም ስለሚያንሰን
በተቀመጠው መንገድ በአምስት አመት እናረጋለን ያኔ ያሉ ሐሳቦች ለህዝብ ቀርበው እኛ በምን ህዝብ የሚፈልገው ልክ አላገለገልንና ካልተቀመም ህዝቡ በመርጫው ሲቀጣን እጅ ስምን ባንዘመም እጅ ነስተን እናስረክባለን። ጠቅላይ ሚኒስትሩ አክለውም የርሳቸው ያመራርነት ጉዳይ የፓርቲያቸው ጉዳይ ስለሆነ በዚያው እንደሚታይ ተናግረዋል። በሌላ በኩል የታላቁ ኢትዮጵያ ህዳሴ ግድብ የግንባታ ሂደት አሁን ያለበትን ሁኔታ በተመለከተ ተጠይቀው መልከ መልካም ነው ሲሉ ነበር የመለሱት። በግንባታው ላይ የሚሰሩ ዜጎችንም በይፋ አመስግነዋል። ሙሌቱን በተመለከተም ተከታዩን መልእክት ነበር ያስተላለፉት። ታስተውሱ ከሆነ አምናቻምና ውሃ ስንይዝ ሐምሌ አጋማሽ ሐምሌ መጀመሪያ ሳምንት ውሃ ፈሰሰ ብለን እናከብር ነበር ትዝ ይላችኋል። ዘንድሮ ቢያንስ እስከ ነሐሴ መጨረሻ እስከ መስከረም መጀመሪያ ድረስ ያ ፕሮግራም አይካሄድም። ቀስ እያልን በቂ ውሃ ለሱዳን ለግብጽ መሄዱን እያረጋገጥን ነው የምንሰራው። የእኛንም በማያጓድል የእነሱንም ፍላጎት በሚመልስ እንደምታውቁት ዘንድሮ ኦልሞስት በጋ አልነበረም ሰፊ ዝናብን ያገኘ ነው። በዚህ ምክንያት ወንድሞቻችን እንዳይከፉ የሚገባቸው እንዲያገኙ የኢትዮጵያ ፍላጎት መልማት ብቻ መሆኑን እንዲገነዘቡ ኃላፊነት በተሞላበት መንገድ ነው ይሄን ያለው። በዛሬው የህዝብ እንደራሴዎች ምክር ቤት የቤተ መንግስት ግንባታ ጉዳይ በየአካባቢው ስለሚታፈኑና ገንዘብ ስለሚጠየቁ ዜጎች፣ ስለ ኢትዮጵያና ኤርትራ ወቅታዊ ግንኙነት፣ ስለ ወደብ ተጠቃሚነት የመሳሰሉ ሌሎችን በርካታ ጥያቄዎችን ጠቅላይ ሚኒስትር አብይ አህመድ ማብራሪያ ሳይሰጡባቸው አልፈዋቸዋል። በመዝጋቸውም ላይ ይህን ብለዋል። ሰራን ብለን ሳንኩራራ እንዲው ጣፋን ጭለማውስተን ብለን ሳንታወር በሚዛኑ ይያየን ከየን ግን በጋራ ለማደግ የሚያስችል እድል በእጃችን እንዳለ ተስፋ አድርጋለሁ። አንዳንድ የተቋቋቸው ጉዳዮች አሉ በተዋቸው ስለሚሻል አመሰግናለሁ። የኢትዮጵያ ደረጃዎች ምክር ቤት ያካሄደውን 36ኛ መደበኛ ስብሰባ ተከትሎ 437 አዳዲስና ነባር ደረጃዎች መጽደቃቸውና መከለሳቸው ተነግሯል። እነዚህን ለተለያዩ ዘርፎች የወጡ የማምረቻ የጥራት ደረጃዎችን ይፋ ያደረገው የኢትዮጵያ ደረጃዎች ኢንስቲትዩት ከጸደቁት 437 ደረጃዎች ውስጥ 252ቱ አዲስ፣ 185ቱ ደግሞ ክለሳ የተደረገባቸው ናቸው ብሏል። በአምስት ዘርፎችና በ25 የቴክኒክ ኮሚቴዎቹ ተዘጋጅተዋል የተባሉት የጥራት ደረጃዎቹ 29 አስገዳጅ ደረጃዎችንም አካተታቸው የተነገረ ሲሆን የጤናው ዘርፍ፣ የግብርና እንዲሁም ደግሞ የኬሚካል ውጤቶችና የኮንስትራክሽን ዘርፍ አስገዳጅ ደረጃ ከተጣለባቸው ውስጥ ይገኙበታል ተብሏል። የምድር ባቡር እነዚህ ኮድ ስታንዳርዶች ወጥተዋል። በሲቪል ወርክ ላይ እስከዛሬ ስንሰራቸው የነበሩ የቻይና ኮንትራክተር ከመጣ የቻይና ስታንዳርድ ይዞ ይመጣል፣ የሌላ ኮንትራክተር ከመጣ የሌላ ኮንትራክተር ይዞ ይመጣል። እነሱ በራሳቸው መስፈርት አዘጋጁት ማለት ሜንቴናንስ ላይ ከነሱ ውጪ ግዥም መፈጸም አንችልም፣ ሜንቴናንስ ላይ ከነሱ ውጪ ማሰራትም አንችልም። ይሄ ማለት ምንድን ነው? በመጀመሪያው ላይ ከጠየቁን ገንዘብና በጀት ወይንም ፋይናንስ በላይ በሜንቴናንስ ሊጠይቁን ይችላሉ። እያጋጠመን ያለው ይሄ ነው። ምክንያቱም ተወዳዳሪ ሌላ ተወዳዳሪ የለማ። በራሳቸው ልክ ሰፍተው ራሳቸውን ለወደፊቱ ሰስተነብሊ እነሱ ማርኬቱን እንዲቆጣጠሩ ያደረጉበት ሁኔታ ስለሚኖር ስለዚህ ይሄንን ይከላከልልናል። ኢንስቲትዩቱ 29ኙ ደረጃዎች ከሚያስከትሉት ጉዳት አንጻር አስገዳጅ ተብለው ቢበየኑም 437ቱም ደረጃዎች በኩል የአስገዳጅነት ደረጃ ሊተገበሩ ይገባል ማለቱን ተከትሎ ከዚህ ቀደም የወጡ ደረጃዎች በአግባቡ እየተተገበሩ ነው ወይ ስንል ጠይቀናል። ደረጃዎችን በትክክል መተግበራቸውን ኢንስፔክት እና ሬጉሌት ማድረግ አንችልም፣ ሄደን ሬጉሌት ማድረግ አንችልም። ነገር ግን የተሰሩት በተለያዩ ኮንፎርሚቲ አሰስመንት ተስማሚነት ድርጅቶች የተሰሩትን ስራዎች የማየት የመገምገም ስራዎችን እንሰራለን። አንዳንዴም የማየት ስራ እንሰራለን። ምክንያቱም ማንዴቱ እየተሰጠን ስላልሆነ ወይም በውክልና የሰጠነው ማንዴት አለ። ያንን ውክልና አንስተን አሁን ሪስትራክቸር ባረግ ነው መሰረት ስንሰራ ግን የተሻለ ስራዎችን እንሰራለን። በጥልቀት ተከታትለን ኢንስፔክት አድርገን ሜጀር እንዲወሰድ ሜጀር መውሰድ አንችልም፣ ሜጀር እንዲወሰድ ፕሮቫይድ ማድረግ እንችላለን። እዛ ልክ ድረስ ነው የኛ ማንዴት የሚለው ነገር ታሳቢ እንዲሆን እፈልጋለሁኝ። የአሁኑን ጨምሮ 350 አስገዳጅ የጥራትና የአሰራር ደረጃዎች መኖራቸውን የጠቆመው ኢንስቲትዩቱ በእኩል አስገዳጅነት የሚታዩ ሌሎች 11882 ደረጃዎችም ጸድቀው በስራ ላይ መሆናቸውን ጠቁሟል። የአቤል አበበ ዘገባ ነው።